ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለቁርስ ለምሳና ለራትም የሚሆን በጣም ቆንጆ በልታችሁ ማጠግቡት የጾም ፍርፍር በድንች ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ፍርፍሩን ለመስራት የተጠቀምኳቸው እንጀራ፣ ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዘይት፣ በርበሬ፣ ድንች፣ ቲማቲም፣ ቃሪያ፣ ጨውና መከለሻ ናቸው። ሽንኩርቶቹን በዚህ መልኩ ተለቅ ተለቅ አድርጌ ከትፈያቸዋለሁ። ድስት ውስጥ አስገብቼ አቁላላቸዋለሁ። ሽንኩርቱ ለምንም ሳላደርግ በራሱ እንደዚህ በደንብ አቁላልቻለሁ። ለፍርፍሩ በቂ ነው ያልኩትን ዘይት አድርጌ በዘይቱ ደግሞ አብሬ በደንብ አቁላላቻለሁ። ፍርፍር ስንሰራ በቂ ዘይትና በደንብ ማቁላላት ይፈልጋል። ሶስቱን ድንቾች በዚህ መልኩ ለጨና ተለቅ ተለቅ አድርጌ ከትፈያ አዘጋጅቻቸዋለሁ። ድንቾቹን አስገብቼ ከሽንኩርቱና ዘይቱ ጋር በደንብ ያቁላላው ጥብስ አደርጋለሁ። ድንቹን ተለቅ ተለቅ አድርጌ ከተፈኩት ፍርፍሩ ላይ ፈጠጥ ብሎ እንዲታይ ስለፈለኩ ነው። ድንቹ ብስል ብሎ ፍርስርስ እንዳይል በደንብ አናበስለው። ድንቾቹን ከሽንኩርቱና ዘይቱ ጋር አብሬ ጥብስ አድርጌያቸዋለሁ። ሁለት የሾርባ ማንኪያ በርበሬ አስገብቼ አቁላላቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። በርበሬው እንደዚህ የተቆላላ ያለ ሶስት ቲማቲም አነሳነስ አድርጌ ከትፈያለሁ። ቲማቲሞቹን አስገብቼ አብሬ አቆላላቸዋለሁ። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባለሁ። ቆሌቱ ቆንጆ ነው የተቆላላ ነው። ሽታው ራሱ በጣም ነው ደስ የሚለው። ለፍርፍሩ በቂ ነው ያልኩትን ጨው ጨምራለሁ። የፍርፍሩን ቆሌት ቆንጆ አድርጌ አቁላልቻለሁ። ትንሽ ውሃ ከልስና አቁላላቻለሁ።
አንድ የሻይ ማንኪያ መከለሻ ቅመም አስገብቼ ለፍርፍሩ በቂ ነው የምለውን ውሃ ከልሳለሁ። ሁለቱን ቃሪያዎች ከትፍ ያዘጋጅቻቸዋለሁ። ቃሪያዎቹን አስገባለሁ። ለፍርፍሩ ሁለት እንጀራ ጠቅልዬ ቆራርጬ አዘጋጅቻለሁ። እንጀራውን አስገባና ፈረፍረዋለሁ። በጣም ቆንጆ የሚጥም የጾም ፍርፍር አሰራር ነው። ለቁርስ ለምሳ ለራትም ይሆናል። ሰርታችሁ ሞክሩት። ምርጥ ነው። ተወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።